La rajunatik même c'est la courageinatika. Yebet kutur silk yebet kutur 0112 0112 6091 izi ga manno. Ante ne 6091 na worezi tolo ble. Manno le geta kubri yemmat and so. አንተ ማለት ሀብት አለ ሀብት አለ ቤት አለ አለኛ ትዳር አለ አለኛ ይሄ ያው ለ ብር አንተን አይቸግርም ብር አለ ተጋ ብር አንተ ጋር አለ
ብሩአለን ሰላም የለም የለም አንተ ሰላም አይደለም እሱ ሰላም አይደለች ልጆቹ ይጮሃሉ ያለቅሳሉ አሜን ልጆቹን ሐኪም ቤት ስትወስድ ቀንቀን ሰላም ናቸው ሰላም ያውላ ኢየሱስ ልጆች ወዲ ቤት ገብቼ ሳይሆን አምቦ ገባውና አንተ አምቦ ነህ አይደለም አምቦ አምቦ ከዛሬ ጀምሮ አርሳ ባቀየርኩ አሜን ያውላቹ ቤት ገብቼ ሳይሆን ማታ ልጆች ቀንቀን ጀግናዎች ናቸው ትልቁ ችግራቸው ምንድነው ትምህርት መማር አይችሉም ከዛ ወጭ ቀንቀን ጮህት የለም ማዘን የለም አልጋለስ ይወጡ ነው የሷን ጮህት የምሰማ ያማት ነው አንተ እንደሱ ለቀ ይዛ ቦታ ቢትይ ጮታቸው አንተ አስተኛ ሁሉ ይደነግጣሉ ያስደነግጣሉ ወንድም ከዚህ በኋላ ልጆች ይተኛሉ ጧት ራሳቸው እስከምነሱ ድረስ አሜን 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 ክብር ለልታስ ጭብጨባ ለጌታ ክብር ለልታ ያለው ሰው አራ ለጌታ አንተ እንደረዳኝ ጋር እንዲህ ብለህ እግዚአብሔር ሆይ በል እግዚአብሔር ሆይ አንተ እኔን ካሰብከኝ እንዴት አሰብከኝ እኔን ካሰብከኝ ልጆቼን ነፃ ካወጣ ባለቤቴን ነፃ ካወጣ ባለቤቴን ነፃ ካወጣ ሰላም ሁሉ ከተመለሰ የኔ ብቻ ሳይሆን የኢልፉ ምን እናት የወንድሜ ባለቤት ነኝ የወንድሜ የደሳ ላይ ክብር አለልታ ወይ ሁሉ ክብር ስለገጠ በረባዳው አቋርጫለ ህጀን ይዘህ ኢየሱስ በሕይወት ኖር ያለ ወይ አለደፈኝ እባቡጌቶ አቤት ኢየሱስ ባባተ ተረከ ሰንቶ አቤት አባቴ አንተ ተረከ ሰንቶ አቤት ኢየሱስ አንተ ተረከ ሰንቶ አቤት አባቴ አንተ ተረከ ሰንቶ አለ ጌታ ያውልህ አንተንም ኢልፉንም ደሳለኝንም ወልተሰን ባለቤትንም ሞቲንም አቦን ሁሉም ማነው እኛ አስባቸዋለሁ አሜን ይሄን ብቻ አይደለም ዛሬ አንድ ቃል አውጣለሁ በጌታ በኢየሱስም ከዛሬ ጀምሮ አንተ ነቢ ሽፈራው ነህ አሜን አላስም ሽፈራው ወስረታችሁስ አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ እኔም ይሄ ገብቶኝ ተከትየዋለሁ ከሃያላን መሃል ኃይል እግዚአብሔር ነው ከሃያላን መሃል ኃይል እግዚአብሔር ነው አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ እንዲህ በልሴ እኔ በል እኔ ከዛሬ ጀምሮ ነቢይ ሽፈራ ሆኜ ነቢይ ሽብሩ ሆኜ አገለግላለሁ እንጂ ኤንጂኦ ዩኤስኤድ ይህ ነው የምሰራው ዩኤስኤድ ወንድም ኤንጂኦ ሳይሆን ጀምሮ ማለት ነው አሜን ሃሌሉያ Listen and touch with Saba! Chup! Listen and touch with Saba! Si! Hear me, Tayo! Hear me, Saba! Hear me, Tayo! የሚወራው ሌላ እኔ ከንቃሎ ሳነብ አይ እጆች ከፍ ይመርሲ ወንደነሰር ወደላይ እንደነሰር ወደላይ እንደነሰር
ያው ከቻልክና ግዜ ካለ ከተመቸ ማለት ነው ምርጭል ከሆነ የዛሬ ሳምንት ልጆች ይዘና እነሱም ይቀበላሉ አሜን ከዛሬ ጀምሮ የቤት ውስጥ ተቀይሯል አሜን የዛሬ ሳምንት ሁለት ነገር ነው አንደኛ አሁን ካሉበት እስራስ ነፃ ወጥቶ ባይኔ አይተ መጠጥ መሰክራለ አሜን ሁለተኛ ነገር ይቀበላሉ አንተ ከዛሬ ጀምሮ ግን ተቀብተሃል አሜን ቤትን ቀየርኩል ስራን ቀየርኩ ኑሮ ሁሉ ያማረ ይሆን አሜን የማይለይ የእግዚአብሔር ክንድ ካንተ ጋር ይሆን አሜን በኢየሱስ ስም ታሪክ ተቀየረ አሜን